ይመስላችኋል የሰዓቱ ዜና ነው በቅድሚያም ዋና ዋና ናቸው የትግራይ ክልል ከተማ ልማት ንግድና ኢንዱስትሪ ና የአፋር ክልል ከተማ ልማት ቤቶች ና ኮንስትራክሽን ቢሮዎች መካከል የጋራ ምክክር መድረክ በማለከተማ ከተማ እየተካሄደ ነው የኢትዮጵያ አየር መንገድ በኒውዌርክ ታይምስ የወጣው ዘገባ ከእውነት የራቀ መሆኑ ገለጸም የሶማሊያ ጦር አልሸባብ ተቆጣጥሮት የነበረውን አነስተኛ ከተማ ማስመለሱ ተገለጸ ከዜናዎቹ ጋር ተግስቲ አለሙ አብራችን ቆዩም የትግራይ ክልል ከተማ ልማት ንግድና ኢንዳስትሪ ቢሮ ና የአፋር ክልል ከተማ ልማት ቤቶችና ኮንስትራክሽን ቢሮ የጋራ ምክክር መድረክ በማለ ከተማ እያካሄዱ ይገኛሉ መድረኩ ከተሞቹ መልካም ተሞክሮ የሚለዋወጡበትና ና ስለ ፈጣን የከተሞች እድገት ግንዛቤ የሚፈጥር መድረክ እንደሆነ ተገልጿል በመድረኩ በመሬት ልማት ና ማኔጅመንት ስርአት የከተሞች ጽዳት ና ውበት ማስጠበቅ ላይ ሰፊ ውይይት ተደርጎባቸዋል በነገ ውለትም በኦሮ ከተማ የመስክ ልከታ የሚደረግ ሲሆን እንደነዚህ አይነቶቹ የተሞክሮ ልውጥ መድረኮች የህዝብ ለህዝብ ግንኙነት ለማጠናከርም የላቀ አስተዋጽኦ እንዳላቸው ተገልጿል በመድረኩ ከፍተኛ የፌዴራል መንግስት ተወካዮችም ተገኝተዋል ሲል ባልደረባችን ደስ እያሸናፊ ዘግቧል ኢህአዲግ ባለፉት ሰባት ዓመታት የአርሶ አደሩን ህይወት የቀየሩ የልማት ስራዎች እንዲሁም የተሻለ ዲሞክራሲ ስርአት መገንባቱን የህወሀት የስራ አስፈጻሚ አባል አቶ ጌታቸው ረዳ ገለጹ አቶ ጌታቸው ኮዋልታ ቴሌቪዥን ጋር በነበራቸው ቆይታ የፌዴሪክ ህገ መንግስት በብሔር ብሔረሰቦች ፈቃደኝነት እንደተመሰረተው ሁሉ መሻሻልም ካለበት የሁሉም ፈቃደኝነት ባከበረ ህጋዊ አካሄድ መሆን ይገባዋል ብለዋል አንገሶ ብርሃ የህዝባዊ ወያነ ሐርነት ትግራይና የኢህአዴግ ሥራ አስፈጻሚ አባል አቶ ጌታቸው ረዳ ኢህአዴግ ላለፉት ሰባት ዓመታት ክፍተቶች ቢኖሩትም በሀገሪቱ ዴሞክራሲ እንዲበለጽግ እንዲሁም የአርሶ አደሩን ሕይወት በመቀየር ረገድም አለም የመሰከረለት አመርቂ ውጤት ማስመዝገቡን ገልጸዋል እዚ ውስጥ አሁን ይህን ሀገር አፍርሳለሁ ፈንጂ ሲልክ የነበረ ሰው በሙሉ በይቅርታ ሰው ገብቶ ሚንፈላሰስበት ጎዳና ሳይገር ኢህአዴግ የሠራው ጎዳና ነው የገበሬን ህይወት በመቀየር ከአዲስ አበባ ጎዳናዎች ይልቅ የገበሬ ጎተራ እንዲሞላ በማድረግ ረገድ የሚያኮራ ስራ የሰራ ድርጅት ነው ያለኝ እዛ ውስጥ ኢትዮጵያ ሌፍ የራሱን ድርሻ ተወጥቷል ኢንፋክት የትግራይ ገበሬ በሚገባው ደረጃ ህይወት እንዳልቀየርን እያመንም ጭምር ማለት ነው ስለ የጋራ ጥፋት አለብን ለዚሁ ይቅርታ ጠይቀን የተሻለች ኢትዮጵያ ለመገንባት በሚደረገው ጥረት ውስጥ ጥረታችን እናጠናክረ መቀጠል አለብን ብለን አምነን ተንቀሳቀስን በዛ ላይ ተመሰርተን በኢህአዴግም ደረጃ ተቀባይነት አግኝቶ መጣ ከዛ ኋላ አሁን ኢህአዴግ የመጡት ሰዎች ኢህአዴግ ውስጥ ያለነው ሰዎች ሁሌ እናንተ ለህገ መንግስት ጥብቅና ጥቆም አላችሁ ጥብቅና ብቆም ምን የሚያስቀረው ነገር አለው ህይወት የከፈልኩበት ነው ህገ መንግስቱ አቶ ጌታቸው የኢትዮጵያ መንግስት ላለፉት አመታት የተጠቀመበት አብዮታዊ ዴሞክራሲያዊ ስርዓት አቃፊ አይደለም ለሚል ለተነሳላቸው ጥያቄ ሲመልሱም

ሄል እንድና የተሻለ ኤክስፔክት እንድናደርግ ያስቻለን ለውጥ የፈጠረ አስተሳሰብ ነው ሰላም ልማት ዴሞክራሲ ነው ከዚህ ጋር የሚያጣላን ነገር ምንድን ነው እዚህ ላይ ጨምር ሞር ልማት ሞር ሰላም ሞር ዴሞክራሲ ነው የምንጨምረው የጎደሉትን ነገሮች ደፊሲት ለምሳሌ ዴሞክራሲ ላይ ደፊሲት ነበር ስርአቱ በኔቸሩ ዴሞክራቲክ ሆኑ ቢጀምርም በአሰራር እስረኞች አስረን በራሳችን ጥፋት ምክንያት ራሳችን የዳቦ ችግር ስለፈጠርን ራሳችን የመብራት ችግር ስለፈጠርን የተቃወሙ ሰዎች ሳይቀር የጮሁ ድንጋይ ወረወር ሰዎች ሳይቀር በሺዎች ሰብስበን አሰርን ስለዚህ መታረቅ ካለብን እነዚህ እንፈተን ነው እንቀሳቀስ ያለብን ብለን ነው ታዛዝ ባለፈው ሲወሰን ነው ይህን ወስነን ነው ዴሞክራሲ ስፔሱን ማስፋት ማለት ከምንም ነገር በላይ ከህዝባችን ጋር ጣላን ነገር መፍታት ማለት ነው ኦኬ ስለዚህ ሞር ሰላም ነው የሚያስፈልገው ሞር ዴሞክራሲ ነው የሚያስፈልገው ሞር ልማት ነው የሚያስፈልገው ከዚህ ጋር የሚጣላ ጤነኛ አምሮ ያለው ሰው ማን ነው ነው ተቃዋሚ ወዘ አቀፍ የሚባለው ተቃዋሚ ይህንን መነካካት የለብህም በሚለው ደረጃ ነው የሚታቀፈው ፓርቲ ዳስ አይደለም ፓርቲ ተስካር የመሰለው በሙሉ ነፍስ ማርያ ለሚገባበት አርቲክሌሽን ኦፍ ነው ኢህአዴግ በፕሮግራም ዙሪያ ነው የሚሰለፈው ምሳሌ አይ ዶክተር ብርሃኑ የሚባል ሰውዬ ብዙ ሰዎች ይወዱታል አሜሪካና ግባ ወይዘ ራሄል ምትባል ሰውዬ ብዙ ሰው ያደንቀታልና ትግባ በሚባል መልኩ ፓርቲ አይቋቋም የህወሓትና ኢህአዴግ ሥራ አስፈጻሚ አባል አቶ ጌታቸው ረዳ ህገ መንግስቱ በተመለከተ ለቀረበላቸው ጥያቄም ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦች ከተስማሙበት የሚቀየር ቢሆንም በውከትና በግርግር ግን ሊቀየር አይችልም ብለዋል ህገ መንግስት አይቀየርም ያለ መቀየሪያ መንገዶች አሉት ህገ መንግስቱን ግን በሁከት ግል ታስወግደው አትችልም ነው ለምሳሌ ቅድም ያነሳ የማንነት ኮሚሽን ነው የሚባለው ጨዋታ ነው የማንነት ኮሚሽን ኢህአዴግ መግለጫ የታት ከሆነ አሁን ኢህአዴግ ዌብሳይት ላይ ጭቀለ ጊዜ ወስደን ብናየው ምናምን የሚል ነገር ታያለ ምክንያቱም ይሄ አስተዳደር ወሰን አይደለም የክልሎች ወሰን የአስተዳደር ወሰን ሳይሆን ሎአላዊ የብሔር ብሔረሰቦች ስልጣን የሚገለጽበት ወሰን ነው ህገ መንግስት እናክብር ማለት ይህንን ቀይረው ማለት ነውር ነው ማለት አይደለም ይህንን ቀይረው የሚል ሰው ካለ ካሳመነ ደስታውን አልችለውም አዲሱ የትምህርትና ስልጠና ፍኖተ ካርታ የትምህርት ጥራትና ፍትሐዊነት ችግር ለመፍታት የሚያግዝ ነው ሲሉ የትምህርት ሚኒስትር ሚኒስትሩ ዶክተር ጥላኤ ጌቱ ተናግረዋል ሀያ ስምንተኛው ሀገር አቀፍ የትምህርት ጉባኤ በአዲሱ የትምህርትና ስልጠና ፍኖተ ካርታ ዝግጅት ዙሪያ በመቀለ ከተማ ውይይት እየተካሄደ ነው ሙሉ ብርሃን ግዴ ተጨማሪ ያለው በምክንያት የሚያምን ትውልድ መቅረጽ ለዲሞክራሲ ለሀገራዊ አንድነትና ልማት በሚል መሪያ ሀሳብ 28ኛው ሀገር አቀፍ የትምህርት ጉባኤ በመቀለ ከተማ እየተካሄደ ነው በጉባኤው አዲሱ የትምህርትና ስልጣና ፍኖተ ካርታ ዝግጅት በተመለከተ ጽሑፍ ቀርበው ውይይት ተደርጎባቸዋል በመድረኩ የተገኙት የትምህርት ሚኒስትሩ ዶክተር ጥላይ ጌቱ እንዳሉት አዲሱ የትምህርትና ስልጣና ፍኖተ ካርታ የትምህርት ጥራትና የትምህርት ፍታዊነት ችግር ለመፍታት ያግዛል ብለዋል ይሄ ፍኖተ ካርታ የሚያሳካው ትልቁ ግቡ የትምህርት ና የትምህርት ጥራትን ማሳካት ነው ግቡ አሁንም ከፍተኛ ችግር ያለበት የትምህርት ስርዓታችን ከፍታዊነት አኳያ የአካል ጉዳተኞች ትምህርት ጥያቄ በአግባቡ አልተመለሰም ሶስተኛ አሁንም በሴቶችና በወንዶች መካከል ያለው ልዩነት በአግባቡ የጠበበ አይደለም ሴቶችን በለውጥ መጥቷል ፋንዳሜንታል የሆነ ለውጥ መጥቷል ነገር ግን አሁንም የማቋረጡ ሰለባ ሴቶች ናቸው ስለዚህ ፍትሐዊነቱንም ጥራቱንም መመለስ ነው በሥነ ምግባር የታነጸ ትውልድ ለመፍጠርና የመምህራን አቅም ለማሳደግ ሁኖተ ካርታው ትልቅ ሚና ይኖረዋል ያሉት ሚኒስትሩ በተጨማሪም ብሔራዊ ማንነትና ኢትዮጵያዊ ማንነት አጣምሮ መሄድ የሚችል ትውልድ ለመገንባት እንደሚያግዝም ተናግረዋል ሁለቱንም የሚያመጣጥን ብሔራዊ ማንነቱንም ያወቀ ኢትዮጵያዊነቱንም የተቀበለ ዩኒቨርስቲ በሚሄዱበት ጊዜ የሚተራመስ እርስ በርሱ የሚጣላ እርስ በርሱ የሚጨቃጨቅ ትውልድ ሳይሆን እርስ በርሱ ተፋቅሮ በተለይም ዩኒቨርስቲ ውስጥ ስለ ኢትዮጵያ ታሪክ ስለ ኢትዮጵያ ጂኦግራፊ ሀገሩን የሚያውቅ ትውልድ እንዲሆን ኢትዮጵያዊነትን ብዙሀነትን መልቲካልቸራሊዝምን በደንብ አድርጎ የሚሰብቅ ፕሮግራም ያስፈልጋቸዋል በዩኒቨርሲቲ ፕሮግራም ላይ ስለዚህ ይሄንን ሀላፊነቱን የወሰደ ዝግጅትና ስርዓተ ትምህርት ያስፈልጋል ነው ዶክተር ጥላይ ጌቱ ክልል አቀፍና ስምንተኛ ና አስራ ሁለተኛ ክፍል ሀገር አቀፍ ፈተናዎችን ከቋንቋ ጋር ተያይዞ የሚነሳውን ስጋት በተመለከተ ማብራሪያ የሰጥ ሲሆን መገናኛ ብዙሀን በዚህ ጉዳይ ላይ ድርሻቸውን እንዲወጡ ጠይቀዋል የስድስተኛ ክፍል ክልል አቀፍ ፈተና የስምንተኛ ና የአስራ ሁለተኛ የኮንፊዥን አለው ትንሽ መምታታቶች አሉ ስምንተኛ ክፍል ክልል አቀፍ አቀፍ ከሆነ እንዴት ቋንቋ ቋንቋ ወደኋላ የሚመልስ ነገር የለም መጀመሪያ እዚህ ያላችሁም የሚዲያ እንትኖች በጣም ሀገሪቱ ውስጥ ያሉ የሌለው የሚዲያ አካላት ስላላችሁ ግልጽ መሆን ያለበት ይሄ ትምህርትና ስልጠና ፍኖ ተካርታ በምንም ተአምር የልጆችን በአፍ መፍቻ ቋንቋ የመማር እድል የበለጠ እያጠናከረ እንጂ ወደኋላ የሚመልስ ጉዳይ አይሆን እዚህ ላይ ነው አንዱ ትልቁ የኢትዮጵያ ህዝብ እንዲረዳው ምንፈልገው በትምህርት ሚኒስቴር በኩል በሀገሪቱ ባጋጠመው ፖለቲካዊ ቀውስ ምክንያት የተፈናቀሉት ዜጎች የትምህርት ሁኔታን ችግር ተጠይቀው ማብራሪያ የሰጡት ሚኒስትሩ ችግሩ አሁን መቀጠሉን ገልጸው ችግሩን ለመፍታት መንግስት ብቻውን ሳይሆን የተቀናጀ ስራ መስራት እንደሚያስፈልግ ተናግረዋል ተፈናቃዮችን በተመለከተ በአጠቃላይ ሀገሪቱ ውስጥ እንግዲህ ያለውን ችግር እናቃለን በትምህርት ዘመኑ መጀመሪያ በሶማሌ ክልል በኦሮሚያ በምዕራብ ጉጂ ና በጉጂ አካባቢ በጌዲዋ አካባቢ ላሉ ከፍተኛ ሀብት ተመድቦ ድጋፍ አርገናል አሁን ይሄ ነገር እየቀጠለ ነው በምዕራብ ኦሮሚያ በቤንሻንጉል ጉምዝ በአማራ ክልል ከዛ በላይ ደግሞ እየጨመረ ከመሄዱ በላይ ደግሞ ያልተመለሱአሉ በእኛ አሁን አየለም ደግሞ ተጽኖ በሚቀጥለው አመትም ተጽዕኖ ይቀጥላል ወላጆቻቸው ምርት ላይ ስለሌሉ በሚቀጥለው አመት ትምህርት ለመጀመር ከፍተኛ ችግር አለ ስለዚህ የልማት አጋሮችንም ያለ የሌለ ሀብት በማፈላለግ የኤመርጀንሲ ኤጁኬሽን ፕሮግራም ና ስርአቱን ነው መጠናት አለበት እና ትክክለኛ ችግር ነው ያለው የእናቶችና የህጻናት ሞትን ለመቀነስ የተለያዩ አሰራሮች እየተዘረጉ መሆኑን የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ገለጹ ሚኒስትሩ የሞት መጠን መቀነሱን በትክክል ለመረዳት የሚያስችል ዘመናዊ የመረጃ አያያዝ ስርአት የተዘረጋ ነውም ብለዋል ዘመናዊ የመረጃ አያያዝ ስርአቱ የውሸት ሪፖርትን የሚያስቀይርና ከሚወጡት እቅዶች ጋር የተጣጣመ ስራ እንዲሰራ የሚረዳ መሆኑንም ተናግረዋል ኢትዮጵያ በአሁኑ ሰዓት የእናቶች ሞትን 72 በመቶ የህጻናት ሞትን ደግሞ በሁለት ሶስተኛ በመቀነስ የምዕተ አመቱን እቅድ ማሳካተዋንም ሚኒስትሩ አንስተዋል የእናቶችና ህጻናት ሞት ቅነሳ ከሚለኩበት መስፈርቶች ውስጥ የቅድሞ ሊድ ክትትል እንደ ምሳሌ ያነሱት ሚኒስትሩ ጥሩ አፈጻጸሞች ቢኖሩም ድክመት የሚታይባቸውና ጥሩ የማይባሉ አፈጻጸሞችም እንዳሉ አብራርተዋል የእናቶችና ህጻናት ሞት ቅነሳው ከዚህ በታች ወርዶ ዜሮ እስከሚደርስ እየተሰራ ኑ ያሉት ሚኒስትሩ ይህንን ቁጥር ትክክለኛነቱን ለማረጋገጥና ሁሌም ሞትን ቀንሰናል የሚለውን ሪፖርት ለማስቀረት አሰራር እየተዘረጋ ነው ብለዋል ይህንን ዘመናዊ አሰራር ወደ ስራ ለማስገባት ከኢትዮ ቴሌኮም ጋር እየሰራ ያሉት ሚኒስትሩ ስራው ከተጀመረም ሁለት አመት ማስቆጠሩን አስታውሰዋል በፑንትላንድ ሶማሊያ ና አካባቢዋ የሚኖሩ ኢትዮጵያውያን በሀገራችን ወቅታዊ ሁኔታ ና በኮሚኒቲ ማህበር መስረታ ዙሪያ ተወያዩም በፑንትላንድ የፌዴሪ ቆንስላ ጽፈት ቤት አዘጋጅነት በፑንትላንድና ና አካባቢዋ የሚኖሩ ከ 3 መቶ በላይ ኢትዮጵያውያንን በሀገራችን ወቅታዊ ሁኔታ በኮሚኒቲ ማህበር ምስረታ ና ወጥ መንገድ ወደ ፑንትላንድ በመምጣት ችግር ላይ የሚወድቁ ዜጎችን በተመለከተ መጋቤት 6 ቀን 2011 ዓ የ ተወያይተዋል የፑንትላንድ የኢፌድሪ ቆንስላ ጽህፈት ቤት ኃላፊ የሆኑት ቆንስል ጀነራል መብራቱ ወልድ አረጋይ በሀገራችን ወቅታዊ ሁኔታዎች ለቀጠናው ሰላም እንዲሁም በፑንትላንድ የሚኖሩ ኢትዮጵያውያን በሀገራችን ጉዳይ ስለሚያደርጉት ተሳትፎ ማብራሪያ ሰጥተዋል በሶማሌላንድ በኩል ፑንትላንድ ቦባሶ ገብተው በህገ ወጥ መንገድ ወደ መካከለኛው ምስራቅ የሚወዱ በርካታ ኢትዮጵያውያን መኖራቸውን ገልጸው ይህም ከፍተኛ ችግር የሚዳርግ በመሆኑ ዜጎች ከዚህ አስከፊ ጉዞ እንዲቆጠቡ ጥሪ አቅርበዋል በፑንትላንድ ሶማሊያ ያሉት ኢትዮጵያውያን ምንም አይነት ጉዳት እንዳይደርስባቸው ና በሰላም መንቀሳቀስ እንዲችሉ ከፑንትላንድ መስተዳደር ጋር በጋራ እየተሰራ መሆኑንም ቆንስል ጀኔራሉ ገልጸዋል ዘገባው የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ነው የኢትዮጵያ አየር መንገድ በኒውዮርክ ታይምስ የወጣው ዘገባ ከእውነት የራቀ መሆኑ ገለጸ አየር መንገዱን ይህንን ያለው በኒውዮርክ ታይምስ ላይ በኢትዮጵያ የተከሰከሰው አውሮፕላን የነበሩ አብራሪዎች የአዲሱ ቦይንግ ምርት ስልጠና አልወሰዱም የሚል ዘገባ ማውጣቱን ተከትሎ ነው አንገሶም አብርሃም በሀገራችን የቀን አቆጣጠር መጋቢት አንድ ቀን መነሻው አዲስ አበባ አድርጎ ወደ ኬንያ ሊበር ከመሬት የተነሳው ቦይንግ ሰባት ማክስ 8 አውሮፕላን ምክንያቱ ባልታወቀ ሁኔታ ተከስክ የ157 ሰዎች ህይወት ማለፉ የሚታወስ ነው የአውሮፕላን አደጋው መንስኤ እስካሁን ባይታወቅም ግምቶች ግን ወደ ቦይንግ ምርት ጥራት ያጋደሉ ሆነዋል ለዚህ መንስኤው ደግሞ በዓለም ታሪክ የመጀመሪያ የሆነው ሁለት ተመሳሳይ ሞዴል አውሮፕላኖች ስድስት ወር ባልሞላ ጊዜ ውስጥ መውደቂያቸው ነው ይህንን ተከትሎም አብዛኞቹ የዓለም ሀገራት ቦይንግ ሰባት ማክስ 8 አውሮፕላኖች በሰማያቸው ላይ እንዳይበሩ አግደዋል የአደጋው መንስኤ ይነግረናል ተብሎ ተስፋ የተጣለበት ጥቁሩ ሳጥንም ውስብስብ እየበዛበት ነው ወደ ፈረንሳይ ሀገር ተወስዶ እየተመረመረ ቢቆይም ፈረንሳይ ምክንያቱ ባልታወቀ ሁኔታ ምርመራውን አቋርጣለች ሮይተርስ ከኢትዮጵያ ትራንስፖርት ሚኒስተር አገኘሁት ብሎ ባወጣው ዘገባው ጥቁሩ የመረጃ ሳጥን አሁን ላይ ወደ ኢትዮጵያ ተመልሶ ምርመራ እየተካሄደ ሄደበት ነው ብሏል። የዓለማችን መገናኛ ብዙሃኖች አሁን ላይ የቦይንግ ህልውናን ለማስጠበቅ ሲሉ የአደጋው መንስኤ ወደ ኢትዮጵያ አየር መንገድ ለማላከክ እየፈለጉ ይመስላሉ የአሜሪካ ተነባቢው ጋዜጣ ኒውዮርክ ታይምስ ያወጣው ዘገባ የቦይንግ ኩባንያን ነብስ እንዲዘራ የሚያደርግ እንዲሁም የኢትዮጵያ አየር መንገድ ስም ጥላሸት የሚቀባ ነው ተብሏል ከውስጥ ምንጮች አገኘውት ብሎ ኒውዮርክ ታይምስ ያወጣው ዜና የተከሰከሰው አውሮፕላን ሲያበሩ የነበሩት አብራሪዎች የአዲሱን የቦይንግ ምርት ስልጠና አልወሰዱም ይላል የኢትዮጵያ አየር መንገድ ግን የኒውዮርክ ታይምሱ ዘገባ በር የወለደ መሆኑን ይገልጻል የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አብራሪዎቹ የአዲሱ ቦይንግ ሰባት ሰባት ማክስ ስምንት አውሮፕላን የአሜሪካ ፌዴራል አቪሽን ኤፍኤኤ ባወጣው መመሪያ መሰረት በቂ ስልጠና መውሰዳቸውን ገልጸዋል አቶ ተወልደ የውጭም ሆኑ የሀገር ውስጥ መገናኛ ብዙኖች የምርመራ ውጤት በይፋ እስኪገለጽ ድረስ የመላምት ዘገባዎች ከመስራት እንዲቆጠቡ ማሳስበዋል ዘግሎብ ኤንድ ሞል ድህረ ገጽ የዘገባችን ምንጭ ነው የሶማሊያ ጦር አልሸባብ ተቆጣጥሮት የነበረውን አነስተኛ ከተማ ማስመለሱ ተገለጸ የሶማሊያ ብሔራዊ ጦር ከሞቃዲሾ 30 ኪሎ ርቀት ላይ በምትገኘው ባለአድ በተባለች አነስተኛ ከተማ በከፈተው አጸፋዊ እርምጃ አካባቢውን መልሶ መቆጣጠሩ ተገለጸ ዥንዋ የአካባቢው ነዋሪዎች ጠቅሶ እንደዘገበው በመንግስት ወታደሮች ና በአልሸባብ መካከል ከባድ የተኩስ ልውጥ መደረጉን አስነብቧል ሁኔታውን ተከትሎ የሶማሊያ ብሔራዊ ጦር እስካሁን የተናገረው ነገር የለም ተብሏል ሆኖም አልሸባብ አካባቢውን ከመልቀቁ በፊት ወታደራዊ አገልግሎት የሚሰጡ መኪኖችን አውድሞ መውጣቱንም አስታውቋል የአፍሪካ ህብረት የሰላም አስከባሪ ኃይል አሚሶም ከታጣቂዎቹ ሊሰነዘሩ የሚችሉ ጥቃቶችን ለመመከት ከከተማ ውጪ የጦር ሰፈር ማቋቋንም ተነግሯል በሌላ በኩል ደግሞ በደቡባዊ ሶማሊያ በሸበሌ ታችኛው ክልል አካባቢ የሚገኙ የሀገሪቱ ወታደሮች ክፍያ ባለማግኘታቸው ምክንያት የጦር ሰፈሩን ለቀው መውጣታቸው ተገልጿል ብሔራዊ ጦር አነስተኛ ብሔራዊ ጦሩ አነስተኛ ከተማዋን ማስለቀቅ ቢችልም አልሸባብ በሀገሪቱ ደቡባዊና መካከለኛ አካባቢዎች ተጨማሪ ቦታዎችን በመቆጣጠር ግዛቱን በማስፋት ላይ ይገኛል ሲል ሲጂቲኤን ዘግቧል ለሰዓቱ ያልናቸው ዜናዎች እነዚህን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ከቀሪ ፕሮግራሞቻችን ጋር መልካም ቀን